ዘሪሁን ኤችአር ኦፊሰር አፕ ጆይንድ ኢሲኤ አት ዘ ቢግኒንግ ኦፍ ዲስ ማንዝ አይ ፋውንድ ዘ ሪትሪት አስ አን አይ ኦፕኒንግ ቱ ዘ ወርክስ ኦፍ ዘ ዲፍረንት ሴክሽንስ አንደር ዘ ዲኦኤ አይ ሪሊ ፋውንድ ኢት ቬሪ ዩስፉል ኢትስ ማይ ፈርስት ታይም ቱ ሚት ዊዝ ዲስ ቢግ ግሩፕ ኢን ፐርሰን አንድ ኢት ዋዝ ጉድ